እንዲህ ነበር የመድኃኔዓለም ልደቱ። ከድንግል የተወለደው ከእናቱ ተጸነሶ በቅዱስ ገብርኤል ብስራት ተወለደ። በተነገረው ትንቢት በብስራቱ ጸነሰችና ድንግል በበረት ወለደችልን በጎል ሄሮድስም የጌታ መወለድ ሰማና ተቃጠለ። በቅንዓት መንገድ ሄደና የእሱን መንግሥት የሚቀናቀን መስሎት ተሸበረ። ልቡን አወቀው ቅናት በዚህ ጊዜ በምቀኝነት ደበነ ጌታ ሊገል አስቦ ተንኮል ወጠነ በሱ ሰበብ ብዙ ሕፃናት አረደ ደማቸው እንደ ጎርፍ አወረደ የቅድስት የድንግል ማርያም መከራ አይረሳ ሁሌ ይኖራል ሲወራ በሄሮድስ አዝና አልቅሳ ከፍቷት ተንገላታች በምድረ ግብፅ ስደት ልጇን አቅፋ በንዳድ ቆላ በረሃ ተሰደደች እንደ ምስኪኖቹ ደሃ በበረሃው ተንከራተተች ተጨንቃ የመከራው የጭንቋ ጊዜ እስኪያበቃ በዚህ ዓለም በኖረችበት ዘመን ተሳቀቀች እንዳይገሉባት ልጇን ቁራሽና ዋለመነች ተርባ ለአንድ ልጇም ወዳ ተጨንቆ የባባ በቆላና በደጋው ምድር ሳይቀር ተንገላታች በሸንተረሩ ምድር በየዋሻው በየፍርቁቶ አደረች በመጨነቅ ልጄን ገደሉት እያለች ረሃብና ሐዘን መከራ ጭንቀት ደረሰባት። በስደታቸው ወራት ጊዜው አልፎ የመንከራተቱ ሲያበቃ ለመመለስ ትመኝ ነበር አጥብቃ ጌታን አቅፋ እንደ ባይተዋር ከልታታ ደረሰባት። ረሃብ ጥማት በተርታ ተሰደደች ሶስት ዓመትና መንፈቅ የስቃይ የሽንቆ ጊዜ እስኪያልቅ ደረሰና መመለሻቸው ወራት ተመለሱ። ገቡ አገራቸው ናዝሬት በልጇ ሞት በመድኃኔዓለም ስቅለት ደርሶባታል። ከባድ መከራ ጭንቀት ስማትና ወልደ መንፈስ ቅዱስ ለዓለም እስከ ዘላለም ድረስ